ሳይንስና ህብረተሰብ ሁሉም ረጭ ባለበት ድንገት በኩለ ለሊት ነው የተከሰተው። ብርጭቆች ከየመደርደሪያቸው እየተወረገረጉ ረግፏል። ትሪዎች ከየተሰቀሉበት ግድግዳ እየሸሹ ከመሬቱ ጋር ሁካታ ገጥሟል። ካልጋቸው ተንከባለው ወደቁም ነበሩ። ከዚያ ባለፈ ግን ምን ያህል ጉዳት እንደደረሰ በውል አይታወቅም። የመሬት መንቀጥቀጥ በኢትዮጵያ የስምጥ ሸለቆ ከተሞች ርዕደ መሬቱ ከኤርታሌ ቅልጣለት ሐይቅ ሙላት አቅራቢያ እስከ ላንጋኖ ከዝዋይ እስከ ሐዋሳ ታይቷል። በሌሎች ከተሞችም ንዝረቱ ተሰምቷል። ከሰሜን እስከ ደቡብ የተለያዩ የኢትዮጵያ ከተሞች የሚገኙበት ታላቁ ስምጥ ሸለቆ ውስጡን ሁሌም እንደተናጠ ነው። አብራችሁን ቆዩ። በኢትዮጵያ በቅርቡ ሁለት ወር ባልሞላ ጊዜ ውስጥ ብቻ ተደጋጋሚ የመሬት መንቀጥቀጦች ተከስቷል። እሁድ ህዳር 25 ቀን 2009 ዓ.ም ምረት ባንኮበርና ደብረ ብርሃን መካከል ካንኮበር በስተደቡብ በሚገኝ ስፍራ የተከሰተው ርዕደ መሬት መጠኑ 4.6 የሚደርስ ነበር። የመሬት መንቀጥቀጡ ንዝረት በወቅቱ እስከ አዲስ አበባ ድረስ ሊሰማ ችሎ ነበር። ሁለት ወር ባልሞላ ጊዜ ውስጥ ደግሞ ከመሬት መንቀጥቀጡ ባሻገር ሌላም አስገራሚ ክስተት ተፈጥሯል። ወትሮ በተንጣለለበት የእሳት ሐይቅ ላይ የሚንተከተከው የኤርታሌ ቅልጣለት ከረቡ ጥር 10 ቀን 2009 ዓ.ም ጀምሮ ሞልቶ መፍሰስ ይዟል። የርዕደ መሬት ሳይንስ ባለሙያው ዶክተር አታላይ አየለ ወንድም በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ የህዋ ሳይንስና ስነፈለክ ተቋም ዋና ኃላፊ ናቸው። የኤርታሌ ቅልጣለት ሐይቅ ሞልቶ እየፈሰሰ ነው መባሉን መስማታቸውን ተናግሯል። የኤርታሌ የማግማ ሐይቅ እንደም የቅልጣለቱ ሐይቅ ሞልቶ ፈሷል የሚል ከአካባቢው ሰዎች ወይም ነዋሪዎች ለመስማት ችለናል። እዚያም ከሄዱ ቱሪስቶች ማለት ነው። እኛ ግን እዚህ የመዘገብ ነው በጣም ትንሽ የቅልጣለት እንቅስቃሴን የሚያመላክት መረጃ ነው የመዘገብ ነው በእኛ የጣቢያዎች መረብ ማለት ነው። እና ብዙ ከዚህ በፊት እንደሚደረገው ብዙ የመሬት እንቅስቃሴ አልመዘገብንም። እና ይሄ ማለት የቅልጣለቱ ወደ ላይ ሞልቶ ምንም ብዙ እንቅስቃሴ ሳይፈጥር እንደ መሬት መንቀጥቀጥ መፍሰስ ችሏል። ሄደን ለማመሳከር እንግዲህ በአካል የመስክ ስራ ለመስራት አልተቻለም። ግን እስካሁን ያለን መረጃ ይሄ ነው። ምን ደረጃ ላይ እንዳለም አሁን አናውቅም። በአፋር የኤርታሌ ሐይቅ ውስጥ ሲንፈቀፈቅ ዘመን የፈጀው ቅልጣለት ከወትሮው በተለየ መልኩ ከመፍሰሱን ባሻገር በአቅራቢያው የመሬት መንቀጥቀጥ ተከስቷል። እንደ አዲስ አበባ ዩኒቨርሲቲ የጂኦፊዚክስ የህዋ ሳይንስና ስነፈለክ ተቋም መረጃ ከሆነ አርብ ጥር 19 ቀን 2009 ዓ.ም የተመዘገበው ርዕደ መሬት ልኬት ደግሞ ከቀድሞቹ ከፍ ያለ ነው። ንዝረቱም አዲስ አበባን ጨምሮ በበርካታ ከተሞች ተሰምቷል። ጃንዋሪ 27 ደግሞ መጠን ወደ 5.1 በኛ ልኬት ነው። ግን አሁን ብዙ ኢንተርናሽናል ሴንተሮችን ከዚያም በላይ ወደ 5.23 እንደዚህ ይደርሳል ተብሎ የሚገመት የመሬት መንቀጥቀጥ ኢትዮጵያ ስምጥ ሸለቆ ውስጥ ተፈጥሯል። ከምሽቱ 1 ሰዓት ነው። መጥፎ ሰዓት ነው። በዚህ ብዙ ሰው ጉዳት ሊደርስበት በሚችል መልኩ ነው። ሁሉም ሰው የቤት ሊገባ ስለሚችል ማለት ነው። እና በጣም ብዛት ባለው ኢትዮጵያ ስምጥ ሸለቆ ውስጥ ባሉ ከተሞች ተሰምቷል፣ አዲስ አበባን ጨምሮ ማለት ነው። የአውሮፓና ሜዲትራኒያን የርዕደ መሬት ጥናት ማዕከል በበኩሉ በሬክተር ስኬል መለኪያ 5.3 እንደተመዘገበ ገልጧል። ተቋሙ ጠንካራ ያለው ርዕደ መሬት የተከሰተው ከአዋሳ ሰሜን ምስራቅ አቅጣጫ 73 ኪሎ ሜትር ርቀት ከምሽቱ 1 ሰዓት ከ29 ደቂቃ ላይ እንደነበር ጠቅሷል። የመሬት መንቀጥቀጥ ሊቆጣጠሩት የማይችሉት የተፈጥሮ አደጋ ነው። እናም ከተሞች ከመገንባታቸው በፊት ገና ሲታቀዱ አንስቶ ርዕደ መሬት ከግንዛቤ የሚገባ ጉዳይ መሆኑን የከተማ ቅየዳ ባለሙያ የሆኑት ዶክተር ውብሸት ብርሃኑ አጽንኦት ይሰጣሉ። በፕላኒንግ ሌቭል ነው መጀመሪያ ሶልቭ ለማድረግ ጥረት የሚደረገው። ችግር ሲፈጠር ሰዎች የሚሰባሰቡበት ቦታ፣ ክፍተት ቦታ በቅርብ ርቀት መገኘት መቻል አለበት። እንግዲህ ህንፃዎቹ ጋር ከመድረሳችን በፊት ገና በፕላኒንግ ሌቭል ማለት ነው፣ መሬት አጠቃቀም ላይ ችግር ሲመጣ መቋቋም እንዲቻል። ለምሳሌ እሳት ሲኖር ወጥተህ ሌላ ቦታ ላይ ገላጣ ቦታ ላይ እንደምትሄደው ለርዕደ መሬትም የዛን አይነት በየአካባቢው ያስፈልጋል። ሽመልስ ወልደ ሰርባ የተባሉ በዶቼ ቬሌ የአማርኛ ቋንቋ ክፍል የፌስቡክ ተከታታያችን ኗሪነታቸው የተፋፈጉ ቤቶች በሚበዙባት መዲናይቱ አዲስ አበባ አይደለም፣ ርዕደ መሬቱ ሲከሰት አዋሳ የሚገኘው ቤታቸው ውስጥ ግድግዳ ተደግፈው ነበር። እንዲህ ነበር ያሉን። ማታ ወደ 1 ሰዓት ተኩል ሐዋሳ ላይ የተከሰተ ሲሆን
ግድግዳ ተደግፌ ስለነበር ግድግዳውን ሌላ ሰው ከውስጥ እየገፋው መስሎኝ ነበር። ክስተቱን አጠገቤ የነበሩትም ሰዎች አስተውለውታል። በኔ ግምት ለአምስት ሰከንዶች የቆየ ይመስለኛል ብሏል። ሌሎች አስተያየት ሰጪዎችም የመሬት መንቀጥቀጡን በስምጥ ሸለቆ ከተሞች ውስጥ መታዘባቸውን ተናግሯል። በኮንስትራክሽን ሚኒስቴር የኮንስትራክሽን ቴክኖሎጂ ማስፋፊያ ዋና ኃላፊ አቶ ቴዎድሮስ ስዩም መስሪያ ቤታቸው ለመሬት መንቀጥቀጥ ብሎ በተለይ እንደማይንቀሳቀስ ገልጿል። ሆኖም ግን ረደ መሬት በአጠቃላይ የግንባታዎች ደህንነት ጉዳይ ጋር እንደሚካተት አክሏል። በተለየ መልኩ የመሬት መንቀጥቀጥን ስፔሻሊ እንዳንድ ኢሹ አንስተን የተንቀሳቀስንበት የለም። በተለይ በእኛ በዳይሬክተር ደረጃ አጠቃላይ በሆነ ግን በኮንስትራክሽን ዙሪያ ባለው የኮንስትራክሽን ሴፍቲ በሚለው ነው ብዙ አሁን እየተሰራን ያለ ነው። ይሄ ደግሞ የሚመልሰው የእንትኑን ብቻ ሳይሆን በረደ መሬት የሚመጣውን ችግር ብቻ ሳይሆን በአጠቃላይ ኢንቫይሮንመንታል ኢሹዎች እና ከሰዎች ደህንነት ከአካባቢ ደህንነት የሚመልስ ነው እና በዚህ ይህንን በተመለከተ የተለያዩ ተቋማት ጋር እንትን እያደረግን ዲስከስ እያደረግን እየሰራን ያለ ነው። ረደ መሬትን በተመለከተ እንደ ኢሹ አንስተን ሌሎች ድርጅቶች ጋር ያው እየሰራን ያለንበት እንትን ያን ያህል ብዙ ትልቅ እንትን የለም፣ ልገልጽልህም እንቅስቃሴ የለም። ሆኖም ማንኛውም ግንባታ ሲከናወን ሊተገበር የሚገባ ኮድ ወይም መመሪያ እንዳለ አቶ ቴዎድሮስ ተናግሯል። ተሻሽሎ ቀረበ ያሉት መመሪያም ግንባታ ሲከናወን ከንድፉ አንስቶ የመሬት መንቀጥቀጥን ከግንዛቤ ያስገባ መሆን እንደሚገባው ያመለክታል ብሏል። መመሪያው ለዩኒቨርሲቲዎችና ለተለያዩ ተቋማት በመጀመሪያ ዙር መሰራጨቱንም አክሏል። ዶክተር ውብሸት ብርሃኑ በጥራት ደረጃ ከፍተኛ ነው ባይባልም በንድፍ ወቅት ከፍተኛ የደህንነት ቁጥጥር እንዳለ ይናገራሉ። የግንባታ ኮዱን ተከትሎም በጥሩ ደረጃ የሚሰራ ሰው እንደሚያስፈልግ አስገንዝቧል። ህጉ ቢኖርም አሰራር ላይ ግን ጠበቅ ማለት እንደሚገባ አጽንኦት ሰጥቷል። በቅርብ ጊዜ እየታየ እየተከሰተ ያለውን ነገር ስናይ በጣም የበለጠ ጥብቅ መሆንን ይፈልጋል። እስካሁን ድረስ ባለው ሁኔታ እንግዲህ ትልልቅ ከተሞቻችን እንደ አዲስ አበባ አካባቢ ረደ መሬት ተከስቶ የህንፃዎች እንትን የመቋቋም ኃይል አላየንም። እግዚአብሔርም ይከልክልልንም ለየምኖችም የምንመኘው ነገር አይደለም። ነገር ግን ቀድሞ መጠንቀቅ የግድ ይላል። ህጉ አለ። ያንን በጥብቅ ከተሰራበት በበቂ ደረጃ ለመቋቋም የምንችል ነገር አድርጌ ነው ወስዶ የመሬት መንቀጥቀጥ በተለያዩ ጊዜያት ሊመጣ የሚችል እውነታ እንደሆነ በመረዳት ተጠንቅቆ መጠበቅ እንደሚያስፈልግ ዶክተር ውብሸት ተናግሯል። ህንፃ ደረጃ ከመደረሱ በፊትም በከተማ ደረጃ በአግባቡ ማቀድ ያስፈልጋል ብሏል። ያም ማለት የህንፃዎችን አቀማመጥ፣ የመሬት አጠቃቀም ሁኔታ፣ ክፍት ቦታ መኖሩ፣ የመንገድ ዲዛይኖች፣ በአጠቃላይ ረደ መሬትን ባገናዘበ መልኩ ትኩረት እንደሚያሻው ገልጧል። ዶክተር አታላይ አየለ ወንድም በበኩላቸው መሬት መንቀጥቀጥ ቢከሰትና ጉዳት ቢደርስ ፈጣን እርዳታ መስጠት የሚችል አካል በብሔራዊ ደረጃ መቋቋም እንዳለበት ጠቁሟል። በሌሎች ሀገራት መሬት መንቀጥቀጥ ቢከሰት ለዜጎች ጥበቃ የሚያደርጉ ጠንካራ ተቋማት እንዳሉ በመጥቀስ በኢትዮጵያም ይህ ሊኖር እንደሚገባ አመላክቷል። ሰሞኑን በኢትዮጵያ ከተከሰተው በሬክተር ስኬል 3.5 ከተመዘገበው ረደ መሬት ጋር ተመሳሳይ የሆነ የመሬት መንቀጥቀጥ ከአምስት ወራት በፊት ደቡብ ፔሩ ውስጥ ተከስቶ ቢያንስ የአራት ሰዎችን ሕይወት ቀጥፎ አልፏል። ከአስር በላይ ሰዎችን አቁስሏል። በመቶዎች የሚቆጠሩ ቤቶችንም ደርምሷል። ዓለማችን ብርቱ የተሰኘው ርዕደ መሬት የተከሰተው እንደ ጎርጎሪዮስ አቆጣጠር በግንቦት 22 ቀን 1960 ዓመት ነው። በወቅቱ በደቡብ አሜሪካዋ ቺሊ የተመዘገበው የመሬት መንቀጥቀጥ በሬክተር ስኬል 9.5 ሜጋዋት እንደነበር የዩናይትድ ስቴትስ የከርሰ ምድር ጥናት ተቋም የድረገጽ ዘገባ ይገልጣል። የቺሊው ርዕደ መሬት ለ5700 ሰዎች እልቂት ሰበብ ነበር። ርዕደ መሬቱ 3000 ሰዎችን ቁስለኛ ሲያደርግ 58622 ቤቶችን ደረማምሷል። አጠቃላይ ውድመቱ 500 ሚሊዮን ዶላር እንደሚደርስ መገመቱን የአሜሪካው ብሔራዊ የውቅያኖስና ከባቢ አየር አስተዳደር ሰነድ ይጠቅሳል። አድማጮች፣ ርዕደ መሬት በስምጥ ሸለቆ ከተሞች በሚል ርዕስ ያቀናበርንላችሁ የሳይንስና ህብረተሰብ ጥንቅር በዚሁ ይጠናቀቃል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ።